ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። እንኳንም በሰላም ወደ ቻናሌ መጣችሁ። አዲሶችም እንዲሁም ነባሮች እንኳንም በሰላም መጣችሁ ላለው ዛሬ የምታዩት እንደዚህ ቆንጆ የሚያጓጓ የቺክን ሺሽ አሰራር ይዤላችሁ መጥቻለሁ። ኦሪጂናል ቱርኪሽ ስታይል ሬስቶራንት ለምኔ የሚያስብል የዶሮ አሰራር ነው። አብረን የምናየው ይሆናል። አዲሶች እንግዲህ ቻናሌን ሰብስክራይብ በማድረግ ላይክም ኮሜንትም በማድረግ ቻናሌን እንድትቀላቀሉ በአክብሮት እጠይቃለሁ። የእናንተ ላይክ እና ሰብስክራይብ ማድረግ ትልቅ ዋጋ አለው ማለት ነው። ነባሮችም እንደዚሁ በላይክ እና በኮሜንት አሁንም ድጋፋችሁ አይለየኝ። እስካሁንም ለምታበረታቱኝ ምስጋናዬ ከልቤ ላቀ ነው። ወደ ሙሉ ቪዲዮ እንገባለን። እሺ ውድ ተከታታዮቼ አሁን እዚህ ጋር ያው ቪዲዮ እንዳላረዝም ብዬ በደንብ አጥቤ ዶሮዬን በጨውና በሎሚ በደንብ ዘብዝፌ አጥቤው ጨርሻለሁ ማለት ነው። ከዛ አሁን እኔ የመረጥኩት ዶሮ የቺክን ብረስት ነው። እናንተ ደግሞ ያው የምትወዱትን አይነት የዶሮውን ፓርት መጠቀም ትችላላችሁ፣ ግን ይሄኛው ቢሆን ተመራጭ ነው ብዬ እላለሁኝ። ካልሆነ ደግሞ በበግ ስጋም መስራት ይቻላል። በበግ ስጋም ይሰራል ማለት ነው። አሁን እንዳያችሁት አስተካክዬ ለሺሽ ነው የሚባለው ለስቲኩ እንዲመቸኝ አድርጌ እቆርጠዋለሁ ማለት ነው በዚህ መልክ። ያው እንግዲህ እንደዚህ ከቆራረጥኩኝ በኋላ የትናንሾቹ አይገቡም ማለት ነው። በዚህ መልክ ቆራርጬ አስቀምጫለሁ። ወደ መቀመሙ ነው የምንገባው። ትንሽ ግማሽ ማንኪያ እርድ እጠቀማለሁ። ኢቨን ግማሽ ማንኪያ የሞላ አይደለም። ጀስት እርዱን የምፈልገው ለከለሩ ነው ማለት ነው። እዚህ ጋር ደግሞ ሽክሽክ በርበሬ አለኝ። ሽክሽክ በርበሬ ከሌላችሁ ኖርማን በርበሬው መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ኪሚያን አለኝ። ኪሚያን ፓውደር ግማሽ የሻይ ማንኪያ አደርጋለሁ። ከዛ ብላክ ፔፐር እንዲሁም ትንሽ ሞላ ያለ አደርጋለሁ ማለት ነው። ከዛ እዚህ ጋር ፓፕሪካ አለኝ። ስሞክድ ፓፕሪካ ነው ያለኝ። እናንተ ከሌላችሁ በበርበሬው ብቻ መስራት ይቻላል። ግማሽ የሻይ ማንኪያ የሚሆን ፓፕሪካ አድርጌያለሁ ማለት ነው። ከዛ ጨው አላበዛም፣ እያየውን ሶሱን እያየውን እጨምራለሁ። ያው በስቶ ከምቸገር ሲያንስ ብንጨምር ይሻላል። ከዛ እዚህ ጋር ደግሞ ቶማቶ ፔስት አለኝ። ቶማቶ ፔስት ግማሽ የሞላ አንድ ማንኪያ አንድ የሾርባ ማንኪያ ያልሞላ አደርጋለሁ። ዘይት ወደ 3 ማንኪያ አደርጋለሁኝ። ምክንያቱም የሚታወቀው የዶሮ ብረስቱ እንትን የለውም፣ ቅባትነት የለውም። ስለዚህ እኔ በኦቨን ነው የምሰራው። እናንተ ደግሞ በከሰል ባርበኪው ማድረግ ትችላላችሁ፣ ወይ ደግሞ ባርበኪውን በማድረጊያም እንደዛ ማድረግ ትችላላችሁ። እናንተ እንደመጫችሁ። እኔ ግን ዛሬ የማሳያችሁ በኦቨን ውስጥ ልክ እንደ ከሰል እንደተጠበሰ እንዴት ነው የምንሰራው የሚለው ነው። ከዛ 2 ማንኪያ ይጎርት አድርጌያለሁኝ። አሁን ሎሚ 1 የሾርባ ማንኪያ የሚሆን እጨምቃለሁ ማለት ነው። ከዛ እነዚህ የከተትኳቸውን ኢንግሪዲየንቶች እንግዲህ ዛሬ ጓንት የለኝም እኔ በምግብ ላስቲክ ነው የምጠቀመው። በደንብ አድርጌ እለውሰዋለሁ። ምንድነው እዚህ ጋር ልነግራችሁ የምፈልገው ምናልባት እኔ የተጠቀምኩት ቅመማ ቅመሞች ቤታችሁ ውስጥ ከሌለ ማለት ነው በማንኛውም አይነት ቅመም መጠቀም ትችላላችሁ። ያው ግን ቁንዶ በርበሬ ኢምፖርታንት ነው። ቁንዶ በርበሬ፣ ሽክሽክ በርበሬ ከሌለ በእኛ በርበሬ ይሆናል ማለት ነው። እነሱ እንደዚህ ነው የሚጠቀሙት። እዚህ ጋር ያው እንግዲህ ይቅርታ ረሳለሁኝ፣ በጣም ብዙ ረሳለሁ። ነጭ ሽንኩርት ዋናውን ኢንግሪዲየንት ረሳውኝ።
ሶስት ነጭ ሽንኩርት አለኝ። ከዛ ነጭ ሽንኩርቱንም ፈቀፍቀዋለሁኝ በዚህ መልክ። ከዛ በኋላ በደንብ አድርጌ አዋህደዋለሁ። ያው እኔ በመርሳት አንደኛ ነኝ፣ ዋናውን ነገር ረሳሁትና እንግዲህ እንደምትረዱኝ ይገባ አምናለሁኝ። አሁን ምንድነው የማደርገው? በፎይል እሸፍነውና ወደ ፍሪጅ ውስጥ ለአንድ ሰዓት ያህል፣ ከአንድ ሰዓት በላይ ቢቀመጥም ምንም ችግር የለውም። ሞር እየጣፈጠ ነው የሚሄደው ማለት ነው። ያው እንግዲህ ከአንድ ሰዓት በኋላ ተመልሼ መጥቻለሁኝ። ማሪኔት ሆኖ ኦልሞስት ወደ 2 ሰዓት ተቀምጧል። እኔ ትንሽ ቢዚ ስለነበርኩኝ እንደነገርኳችሁ በተቀመጠ ቁጥር ሞር እየጣፈጠ ነው የሚሄደውና ችግር የለውም። አሁን እዚህ ጋር ቃሪያ 2 ቃሪያ አለኝ። በዚህ መልክ እቆርጠዋለሁኝ። ቃሪያና ሽንኩርት ቲማቲሙን የማትፈልጉ ከሆነ መተው ይቻላል ማለት ነው። ቲማቲሙንም እንደዚህ ለእናንተ ለማሳየት ያህል ነው 4 ቦታ ቆርጠዋለሁ። እንደገና ደግሞ ለእይታም ያምራል። እንደዚህ አብረን ስናየው በጣም ነው የሚያምረው ማለት ነው። ከዛ ያው እንደምታዩት ማሪኔት ሆኖልናል ቺክናችን፣ ዶሮአችን። እኔ ምን አለኝ የብረት ውስጥ ስቲክ አለኝ ማለት ነው። እናንተ ደግሞ ይሄ ከሌላችሁ በእንጨቱ ስቲክ ጫፍና ጫፉን በፎይል ከእንትኑን ካስገባችሁ በኋላ ጫፍና ጫፉን በፎይል ጠቅልላችሁ መክተት ትችላላችሁ። እኔ አንዳንዴ እንደዛ እጠቀማለሁኝ። አሁን ግን ይሄኛውን ስላገኘው ያው በዚህ ነው በብዛት የምጠቀመው ማለት ነው። ከዛ ቲማቲሙን አስገባለሁ። ከዛ ቃሪያውን አስገባለሁ። ቀጥሎ ማሪኔት የሆነውን ዶሮ የሚበቃኝን ያህል፣ ትልቅ ነው እንትኑ ማለት ነው፣ ብረቱ ትልቅ ስለሆነ የሚበቃውን ያህል እጨምራለሁ ማለት ነው። ከጎን ልጆቼ እየተጫወቱ ነው እንግዲህ አብረን ነው እየሰራን ያለ ነው። ከዛ ግማሽ ላይ ልክ እንደዚህ ካስገባው 4 ካስገባው በኋላ ቲማቲምና ቃሪያውን እጨምራለሁኝ። እናንተ ከፈለጋችሁ በየሁለቱ መካከል ማስገባት ትችላላችሁ ማለት ነው። ያው ግን ምንድነው ይሄ ስጋ እርስ በርስ መጠባበቅ የለበትም። ስንከተው ስቲኩ ላይ እንትኑ ላይ ማለት ነው፣ ብረቱ ላይ ስንከተው እንዲበስል እንደዚህ ጥብቅብቅ ወይ ደግሞ እንደዚህ ግፍት አድርገን እንትን ባንለው የተመረጠ ነው። ሪላክስ አድርጎ ማለት ፍሪ ሆኖ እያንዳንዷ ፍሬ እንድትበስልልን ማለት ነው። ከዛ መጨረሻ ላይ 1 ቃሪያ አረግበታለሁ። በጣም ነው የሚያምረው። ይሄ ቅዳሜ ቀን ከፋሚሊ ጋር ሰብሰብ ብሎ መመገብ ይቻላል። እሑድ ቀን ስፔሻሊ ደግሞ በአሁን ሰዓት ሬስቶራንትም ሄዶ ለመብላት የሚያስፈራበት ሰዓት ነው እና በቤታችን እንደዚህ አዘጋጅተን በቃ እዛ የምናገኘውን ነገር በቤታችን ማግኘት በቀላል መንገድ በቤታችን ማግኘት እንችላለን ማለት ነው። ያው እንግዲህ ስላሳያችሁ መጀመሪያ እንግዲህ ቪዲዮ እንዳላረዝም ፈጠን ፈጠን አደርገዋለሁ ማለት ነው። በዚህ መልክ እንግዲህ ምንድን ያደረኩት 3ቱን ያው ቃሪያና ሽንኩርት ጨምሬበታለሁ። ሌላው ግን ያው ልጆቼ ስለማይበሉ ለብቻው ደግሞ አድርጌያለሁ ማለት ነው። ካለ ቃሪያና ይቅርታ ሽንኩርት አልኩኝ፣ ቲማቲም ማለት ነው። በነገራችን ላይ ሽንኩርትም ማድረግ ይቻላል እዚህ ላይ። ያው እኔ ስላልፈለኩት ነው ሽንኩርቱን ያላረኩት እንጂ ሽንኩርቱንም በትላልቁ እንደዚህ ግርድፍ ግርድፍ አድርጋችሁ ጨምራችሁ መክተት ትችላላችሁ። ያው እንዳያችሁት የኦቨኑን ትሪ አላስነካውም፣ ከላይ ነው እንደዚህ ቁጭ ማረገው። ከዛ ኦቨኔን ለ10 ደቂቃ ከፍቻለሁ። ዛሬ የማበስለው በላይኛው ነው። የላይኛው 2 ከሌላችሁ እናንተ በታችኛው ማብሰል ትችላላችሁ። ከዛ ከፍ አድርጌ መጀመሪያ ላይ አበስለዋለሁ። በዚህ መልኩ በጣም ከፍ ብሏል፣ ግን ቶሎ እንዲደርስ ስለፈለኩኝ ነው እንትኑን ያላወጣሁት። እንግዲህ ኦቨኑን የከፈትኩት 220 ዲግሪ ሴንቲግሬድ ላይ ነው ማለት ነው። ለ20 ደቂቃ እንደዚህ አበስለዋለሁ። ይኸው እንደምታዩት አሁን እየደረሰልን ነው። ሽታው ልነግራችሁ አልችልም። ውድ ነው ያለው ቤቱ ሁላ።
ከዛ በዚህ መልክ ካወጣሁት በኋላ አገላብጠዋለሁ ማለት ነው። ብረቷን ይዤ በሌላኛው በኩል እንዲደርስ አገላብጠዋለሁ። ከዛ አሁን ሬዲ ስለሆነ ብረቱን አውጥቼ እዛው ላይ ቁጭ አድርጌ እንደገና ድጋሚ አበስለዋለሁ። አጠቃላይ ሰዓት ይሄንን ለማብሰል የሚፈጀው 40 ደቂቃ ፈጅቷል ማለት ነው። ያው እንደምታዩት ደርሷል። በጣም ነው የሚያምረው። ቆንጆ ሆኖ ደርሷል። እኔ ምንድን ያደረኩት ትንሽ ኤክስትራ አበሰልኩት ማለት ነው። እና እናንተ ከፈለጋችሁ ደግሞ ልክ መጀመሪያ እንዳያችሁ ታርጋችሁ ማውጣት ትችላላችሁ። እንግዲህ በዚህ መልኩ ቆንጆ ሆኖ ደርሶልናል። ሰላጣ አዛጋ ሽንኩርት፣ ቲማቲም አርጌ አዘጋጅቻለሁ። ራይዝ አለ። እንግዲህ የዛሬ ራት እንደዚህ ምሳ መበላት ይችላል ማለት ነው። እናንተም በዚህ መልክ ካልሞከራችሁት ሞክሩት። ያው እንግዲህ እንደምታዩት ቆንጆ ሆኗል። ቀምሻለሁ። በጣም ነው የሚጣፍጠው። እንደገና ደግሞ በደንብ ነው ብስል ያለው ማለት ነው። ፍርፍር ብሎ ነው የበሰለው። በዚህ መልክ ካልሞከራችሁት ከዚህ በፊት ሞክሩት። ከሞከራችሁ ደግሞ ኮመንት ላይ ብታሳውቁኝ ደስ ይለኛል። የዛሬ ቪዲዮ እንግዲህ እዚህ ላይ ያበቃል። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ ምስጋናዬ ከልብ የላቀ ነው። አዲሶችም ሰብስክራይብ በማድረግ የቻናሌ ቤተሰብ ሆኑ። ሰብስክራይብ ስታደርጉ ኦል የሚለውን በማብራት ሁሌም የምሰራው ቪዲዮ እንዲደርሳችሁ ማለት ነው። ነባሮችም በላይክ እና በኮመንት አሁንም ድጋፋችሁ አይለየን። እንዲሁም ከቻላችሁ ደግሞ ሼር በማድረግ ማለት ነው። በሌላ ቪዲዮ እስከምንገናኝ ባባይ